فترى ساعتها. اني ملا لمن موبايل بيت انبرت فكا بفرقا نو ارا دام تور راسات كفان دي هيو ده دام موبايل ميسج كاتشاليس مرنا مين لاقوم نغير نو يمفلغ بتام لاغنيه فلغالو منن يازك أرادا أنت أو نوع يا وقت كان أبرو أدراشي لجوا من يادلتش بتلين لامنين أنت راسي كون فارا أبى ببان تكن كسواعر سلاد دراش بربالي نمالسهم إني أنت بتأمل كم تكرمينون عندي سيد المامن سيد أنا من مامن نو تلال عندي ليلا ليلا أنا كرت هوراي بس كي ما جم مريا كراس قات اسمام وي وي دي نو تمرو أمي، ما لسه؟ يا بيت قلمت. روشنا روشنا كنت جديدة هون جلزة بمنك أتلوز جزاتك شغال شالو سلام لا تليبا لا تاولتك سلام نفسي هون يقول جايته Hey, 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 የኔ ቡና ቡና እንዳይመስልህ ቀና ነቃ የሚያደርጉ ፍራም ቡና ነው ይልቅልስ እንደው ፉት ፉት በልና ልጅ ከመህ አረ ማዘር በጣም አሪፍ ቡና እኔ የምለው እንደው እቺን ፈላተም ነው ከየት አገኛት እኔ ወዴት ትማቲም ነው አልደብቅም ይሄው ሱም ጥሩ ልጅ ነው ይኸውልሽ ይሄ ልጅ ልጄ ነው በሱ ላይ አንድ ነገር እንዲደርስ አልፈልግም ከዛችሁ ስሚት ጓደኛሽ ጋራ የማይሆን ወሬ ብታወሪ እው በፊት ተረባ ጣን ነግሬሻለሁ ይገርምሻል ወና 70 ኦ ሶሪ በቃ ከልቤት በጣም ሳረጋለሁ ኦ ማይ
especially holiday. I'm at work. Do you remember? Oh yeah, oh yeah. Tatash. Oh my God. አሁን ለማለኝ ሰለ እኔ እንኳን አስመራ ላይ አደረኩ ቤተሰቦቼ ማብረን ነበር የምንኖረው ኦኬ እና በሁለት ሀገር መንግስታት አለ መስማማት ሲፈጠር ተሰብስበን ወደ ውጭ ሀገር ተሰደድን ኦኬ እና አስመራ ላይ ነው ታድግሬስ ላይክ 14 ያለ ኦኬ ደስ ይላል አማር ነው እንደዚህ ፍትፍት አለሽ መጣው እንዴት እንደሚያምር እናትሽ በጣም አራዳ ናት የመጨረሻ ይገባት እና ምን እድሜ አንተ እጮላ በጣም ነው ስለነበር በጣም ይደም ይሄን ነገር ተደጋግመልሽ እንዴ ስትኝ ያራክሽ ምን ነው ከዛሬ በኋላ እንደዚህ ባትልሽ በነገርሽ ላይ ባንክ ያለው ገንዘቤ ባንቺ ስም እንዲሆን ፈልጋለሁ ለምን ባንተ ስም ከሆነ አላስገባም ማለት ነው እንዴ ትቀልጃለሽ አይደል ምን መሰለሽ እኔ ብዙ ጊዜ ስራ ያየር ባየር እንዴ ከሰዎች ጋር በተለያየ መንገድ እቀጣለሁ ባንክ ያለው ገንዘቡ በስሜ ያለው ንብረት ይታገል ይባል ስለሚችል በዛ ነው ባንክ ስም እንዲሆን የፈለኩት እንዴ አንተ ብዙ ነገር ያረከኝ ችግር የለውም ተባበራል እሊ ብር ለት ነው የሚቀየረው የምን ብር አይ ሚን ኤክስቼንጅ ቢቴ ብላክ ማርኬት ሰለና የሚቀይርልኝ ፋና ሰለና ነው ያቀይርልሽ ማ ብላሱ ምን ይሄ ብዙ ነው ለጊዜው 200 ፓውንድ መንቀሳቀስ ስለሌለኝ ነገ ከነጎዴ ያላክስቴጅ ተላከልኝ ገንዘብ ማለት እኔ ጋር 150 ፓውንድ መዘዘር ፈልጋለሁ 50 ሺህ ያ ባዘ 200 ዩሮ ነይ ዘረዝርልሽ ስላለው ዳዝማ ዋው በጣም አመሰግናለሁ በነገራችን ላይ በጣም አመሰግናለሁ ምን አደረግንና ራይት ሰጣችሁ ቼክ አበዛችሁ እንደዚህ አይነት ጊዜ ካሰለፍኩኝ በጣም ቆይቼ ነበር ብቻ በጣም ደስ የሚል ጊዜ ነበር ምን ሆነሽ ግን ዘኒ ምንድን ነው የምታወሪያለሽ ወሬ ነው ምን አወራው እና ምን አይነት ወሬ ነው የምታወሪ ለምን ልጁ ነው የሚጠራጠረኝ ታደርጊዋለሽ ጭራሽ ለተፈናቂው ማሰበሻ አይውልሽ ይሄን ልጅ ፈንጌውና የኔና አንቺ እናትና ልጅ አከተመው ምን ሆነሻል ምን ሆንኩ አራድነትሽን እንደዚህ አይነቱ የዋህ ላይ እንዳትተገብሪው ብዬ ነው አራዳ መሆን አይውልሽ ተጠቃቅሞ ላጥ የሚለው ላይ ነው ገባሽ ምን አለበት አንቺስ ቢሆን ተሰብስበሽ ብትቀመጪ ይሄው ምን ይመስለ ልጅ ሰጥቶሻል ነው በሬዲዮ እንደምንሰባው አስፋልት አዘግቶ ተንበርክኮ የሚለምንሽ እስከሚመጣ ድረስ አው እሱን ነው እንፈልገው ምን ያንሰኛል እኔ እንደዛ ለምን ዳሩ ልታደርጊ ምን ታደርጊ ጥሩ ጓደኛ የለሽ ያቺ ውስሚት ጓደኛሽን ብትመጣ አንዱ ብላክ ሌብል ሲጋብዘኛ ድሮ ጧት ፊቴን ስታጠብ ልስላሳይ ከበጥርስ ምን ያርጋሽ ነው እንዴ ያርጋሽ ያሻል ብላክ ሌብል ጀሶ ነው እኛም ቢሆን እኮ በትያረጋሽ ብላክ ፊሊተር ፊታችንን ወልወለን ይኖርነና ምንድነው እጥንቱላ ሁለተኛ እንደውም እዚህ ቤት እንድትመጣ አልፈልግም ቆይ አንቺ ተወጃታል ነበር እንዴ ሰው አወጣት ማወጣት እኔ እናቷ ወድም ውስጥ ሆና አልወጣት አልወጣት ወሬ ብቻ መጣ ቁም ነገር የለ ሰው 24 ሰዓት ያወራል 24 ሰዓት አንድ ነገር ነው የምታወሩ በቃ አልወጣት እላለም ወጌት መጥቷል ጎረቤት ናቸው ልጃቸው ከቻይና ወልዳ መጣች እሱም በማስፈት ከቻይና ሞልዳ ላይ ብቻ ነው እንዴ ቻይና ካይረው አረ ስታይል ያለው ነው ለዩሮፓን ስታንዳርድ ተብሎ በጥራት የተመረተ ነው አረ ዝም በሉ ኮንዶሚኒየም ውስጥ ከሆነ ያለ ነው ይሰማል ኤልያስ አረ ጨዋታ ቀይር ይሄ ኮንዶሚኒየም ከሲሊበር ይቀጥላል እዚህ ሆነ የሆነ ነገር ስታወራ ማለት ነው ጎረቤት ዘውን እስኪ ገብርኤል ይበልላሽ ኮንዶሚኒየም ታም ይገርማል ነው አቤ ነገ በጠዋት እንሰራው ስራለሽ የትም እንዳትይልሽ አሁን ያለን ብር አለ አይደል እሱ ላይ ጨምረን የሚገርም ላቦሩ እንሰራለንሽ ብሩ እንዳትጠፋው የምን ብር አ እንዴ ትላንት የሰጠነው ነው የሞባይሉ ማን ታደረከራለ እንዴ ስማ የራስን ድርሻ መስጠት ይችላል የኛ አንደርሻ የሞባይሉን ግን አንሰማም እሺ? አይ ባንክ አስገብቻለሁ አበበ አሁን ልመጣ ነው
እግዚአብሔርን የሆነቴን ልመታ ነው። ቡኬት ነህ በመልኪስ ማረኩት ወይ ሰላም የዚህ ልጅ አትራሻ ተቀበለ አሁንማ ጻቧ ቀኛ ነው እኔ ይውል ወዲ ቆን ዘም ሁሉንም ማፈርስ ሌላ ሌላ ምንድን ነው ማታቁት ሰው ደብድባለሁ ምንም ማለት ጥፋቱ የኔ ነው የሱ አይደለም ኤልያስ በቃ ሰርቼ ከፍላቸዋለሁ ሰለሞን አይገርበሉኝ እኔ ከፍላለሁ ቆጣጥር ብሩሽ ቆጣጥር መሰለሽ እንዴ ግን ከስንት አንዴ ነው የምትያዩ ወጥሻል አንዴ ብታይ ነው የምትመጣው 150 ሺ ዶላር ተይዞበት ሁለት አመቱን ጠጥቶልሽ ወጥ በጣም ከባድ ቅጣት ነው አዎ ከባድ ከባድ ብታይ በቃ አሰር እኮ በዶላር ሲሆን በተለይ በጣም ነው የሚያስጠላው ግን ብዙ አትፍሪ እሺ እኛ ያው ለህቴ ምናምን እሱ ነው የሚዘረዝርላትና ብዙም ያው ኔትወርኩ ሰፊ ነው እሺ ብዙም አያሰጋም ያመጣ መጣ እራሱ እያመጣ ነው በቃ ይድና ተከብላንት ይሻላል እኔ ቆንጆ ይደርሰልኝ ታናንቺ በቃ እኔ እንኳን እዚህ ይሻለኛል መኪናው ቆሞ እሺ ካልሽ ምን ችግር አለ ታን ይደርሽ ይልም ታጫውታት ቶሎ በል እንዳይደብርሽ ቆንጆ ቶሎ በል እሺ በጣም ያስፈራል ይቀርብን ይሻል ነበር ባንክ ግን ዘረዘረ ኦፍኮርስ በጣም ያስፈራል My God. Sale, I'm so sorry. Auntie Tosno, okay? Auntie Tosno, who's the dog's ticket? Hey, he's my brother. When do you know what he's doing? No, Raja, I'm going to go to the house. Wait, wait. I'm going to go to the house. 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 My God. I'm sorry, Sally. ባለመኩስ እዛ ጋር ፈርቶ ፍሬላው አሯሯለ ከኝ መሰለ እንዴ አናት እንካ በቃ አምስት አመት ይበቃል ይሄን ግጫውሽ አሎ ኤሊ ጉድ ኒውስ መካከለኛ ኒውስ ባድ ኒውስ ይዤ ለመጥቻለሁ ከጉድ ኒውስ ሲጀምር እዳችን በጠቅላላ ተከፍሎ አልቋል ብታይ እንዴት በቃ ተጨናንቄ መሰለኝ ከፈልኩት ወደ መካከለኛው ኒውስ ስመጣ ደግሞ ካሁን በኋላ አቤ ይወሰደ ለመልክ የሚሰጣት 5 ሳንቲም አይኖር 5 ሳንቲም እሺ ያ ወደ ባድ ኒውስ ስገባ ደግሞ ፋዘር ምርጫውን ተሸንፈዋል በቃ ዘው ስጋ ቢጠብቀኝ እሺ መጣ ቤደርሽኝ ቻው አንቺ ለኔ ከምን በለች እናልባት የነቀል ብዙ የታሰምተሽው ታቂ ይሆናል የኔ ግን የተለየ ነው እውነት እውነት ነው ልጅ የኔ በጣም የተለየ ባፍ ምን ነገር ብቻ ሳይሆን ከልብ የሚወጣ እውነት በጣም አፈቅርሻለሁ በጣም ነው የምወድሽ አንድ ጥያቄ ልጠይቅሽ እስካሁን በእኔ እርግጠኛ ልሆንሽ ማለት እናት ምን አይነት ልጅ ነች ምን ለቁም ነገር እኮ አትሆንም በቃ ሀያ ደቂቃ
ነው ትንሽ ተበቀናቸው ይያል ብለሽ እንደውልላቸዋል አራል ደውልለፍን ከመጠይ ጥጣከል መጠይቱ ተውኛል ይላል አንተ ነገለ ትንሽ እንኳን አትከራከር ከነቅጣቱ ፊውራስ እንደታ ያለ ማዝረቅ ይችላል ነው ታዲያ እጄ ነው ነው ታዲያ አይ ከለም ነው ታልታው ነው ደግሞ ያንተ ከነቅባት አውቀ ነው ከነቅባት ምገሩ ሰፈር ቀይራሉ ሰት እንዳይከተሉ ፈራ ሱዚኒ አረ ሳይለም ፈራ ያንተ ምን ለማለት ፈልገህ ያንተ ሰፈር አይደል አስ ማዘፈሪ ነው ያማል እንዴ ውሾቹ ግን አላፈኩም የምር ሞዴል የመሳሰሉ ልጅ እንዴት ነው ደግሞ እኛ ብር ፍለግት የምትቀመጥ የሆነች ትሻለች ሸንቃጣ እንዴ ቅጥነት ስማ ካቶክ እኮ ነው የምትሄድ ካቶክ ከሌላ ሰፈር ለመጣው ሻኩ ሰውሻ እየተንቀባረች ያናፋት የምትሄድ ነው ከምሳሌ ራጥ ብስ እንዳረጋታ እኔ ቆንጆ ሻዬ እንዴት እንደምታሳዝኝ ሰውሻ ልጅስ አይ ናፍቆ በእናት ወደዛ ወይ አንሳ ወይ የሆነ ነገር አድርገው ምንድነው እንደዚህ ነው አሎ ሄሎ ሰለሞን ይሁን በቃ አንድ ጊዜ ስማኝ ተገናኝተን እናውራ ምንድነው ተገናኝተን እናውራ ማውራ ከፈለሽ በስልክ አታውሪ እሺ እሺ ልንገርህ አርግዣለሁ እንዴ ሰለሞን አበበ ነው አበበ እዚህ ሰዓት ሆነ ሰቀራፋ አንተው ባካንተ ማተም አልተደረገም ያ ይቀልዳል አለው አበበ እና ቆይ አበበን ዛፖች ጋማሩ አበበን ፖሊሶች ይዘውጣ ባይዱ እሺ አበበን ፖሊሶች ሰርቃል ብለው ይዘውት ፖሊስ ጣቢያ ይዘውት ይሄዱ ምንድነው የምትለኝ እሺ አልኩ እኮ እንዴ ምን ሆናል ምን አስተዋል ሶሲ ያረገስኳት ነው እኔ እንትን ልበል እንዴ ልውጣ እንዴ ከእናንተ ኑሮ እዳ ገብ ጭንቀታችሁ እኮ ነው ለኔ ተረፈኝ አንቺ ከምን ግጠኛ ነሽ በጣም እርግጠኛ ነኝ አንቺ በጣም ትቸኩያለሽ ለነገር በጣም ትቸኩላለሽ ምንድን ነው እንደዚህ እንዴ እና እርግጠኛ መሆን አለብሽ ወይ ልጁ ተመሳስሎብሽ እርግጠኛ ነኝ በደንብ አይቻለሁ ስሚ ይኸውልሽ አበበ ማለት ከሶፋ ወደ ሶፋ በጃፓን ክላሲካል ተሞላቀ ያደረ ልጅ ነውሽ እንኳን ያንቺን ቦርሳ ይዞ ሊሮጥ ይቀርና ቤተሰቦቹ እንዴት ብለ ስራ እንዳሰራ ብለው በእግር እንኳን እንዳትሄድ ብለው በቀን 1000 ብር የመደቡለት ልጅ ነውሽ እኮ አበበ እኮ ሰውነት ጨምሯል አበበ እባክን እስቲ የእግር መንገድ ጀምር ጓደኛዬ ቢ ከቤት ውጪ እንጂ ነው ወክ ያስተረኩታለሁ መልክ መቼም ሰውነቱን ታቀዋል እና ስራ ይሰራም ይያልከኝ አበበ ስራ ቢኖረው ለባ ይሆናል ቆይ አንቺ የትኛው ስልክሽ ነው የጠፋው እና ባለፈው ጊፍት የተሰጠኝ ስልክ እስማድሉ እዚህ ሊሊቦች ነው ቆይ ቆይ አረ ለማዳን አንቺ ቆይ እንጂ አረ በእናትህ ወይ ለዘይር ባክ አትፋቱ አንዴ አናግሪኝ ጀና ታዘልከ አንዴ አታናግሪኝ ምን ነው አናግር ተናገራ እሉሽ ነው ቆንጆ ምን አባት ሶስቶት ሊሆን ይችላል በቃ አንቺ ተወሰደብሽ ንቀ ይመለስልሽ ክስሽ ነው ቆንጆ ይኸውልሽ በቃ አሽ አበበ ነው ሰለ አንቺ ቦርሳሽ ከተመለሰልሽ ሌላ ምን ትፈልጊ ብዙ ነገር የሞራል ካሳ አንቺ ከነዚህ ጋር ቀኑን ሙሉ ምን አሰላደበሽ እናታያለንሽ ይኸውል እንደውም ህግ ይፍታው እሺ ስሚ በእናትሽ እየለመንሽ አይደል እንዴ እግዚአብሔር እኔ እኮ ነግሬሻለሁ እንዴት ወንድ ታምኛለሽ አይተሽ የለ እንዴ ምንም ምንም የሚያንቅ እኮ አይመስልም ቆዳ አልቀና እንዴት ሸጉድሻል እኔማ እሱ ልጅ ምን እንደማረገው ተኛልሽ እሰር አለታለሁኝ በቃ ታይዋለሽ ምን እንደማረገው ማ አንቺ አንቺ ጅል ነሽ ሲጀመር ምንም አትሰሪለትም በእናትሽ አንቺ ደሞ የባሰ አታናጂኝ በቃ ዝም በይ ጨራሽ ካንቺ ቢሶ የልጁን ስተት እኔ ላይ ልትለጥፊው ነው በቃ ዝም በይኛ አታናጂኝ ሰላሜ ዲት ናፈቅሽ ይመስልሽ ዘንዬ እኔም እኮ በጣም ነው ናፈቅሽኝ እኔ ምን ወሬውን ታምኝ ለቀበሌው ህዝብ ነው ወይስ ለአካባቢ
እኮ መልኪ ናዝሬት ሆና መታወሪያት ልስ ዘንዬ በጣም ያናድድ ነገር እኮ ገጥሞኝ ነው። ታቋለች እንደምንሱ ሰላም እየጨረሽ አረ ምን ታሪኩ ተነግራል ቃል ዘንዬ በቃ አልገባኝም ነበር እኔ ለአሁኑ ጨረሽ? አዎ ጨርሻለሁ። እና አበበ ሌባ ነው ይያልሽኝ ነው እንዴ ዘንዬ? አትሰሚኝም እንዴ? ሌባ ቢሉሽ ሌባ ገጠም ያለ ሌባ ነው። ደግ አረገ እሰይ አለብላቢት ምን ታኛለሽ? ታኝ አረ ዘንዬ በጣም ዞኔ በጣም ችግር አለብሽ በጣም በቃ እንዴ ምንድን ነው ምን ይመስላሉ እነዚህ አይጦች? ጦጣ ብቻ ዴ ሰው በቤቱ ሰላም ያጣል እንዴ? እችማ ከጀመረች ማታቆ ሚት ሚጣ በስማ ስማ እለስ አንፈት ተነስተንስ ተነስ ላበበ ቁርስ ይዘልኝ ልጅ በእናትሽ የሆነው ነገር ሁሉ ይደረግና በቃ እንደምንም ብለሽ ለምስክርነት አትጨርሽ። የምን ምስክር ነው የምትለው? እኔ እኮ ከሳሽ ነኝ። አቃለው አልኩሽ እኮ እሱን በቃ ክስሽን አቁሚና ካሳ አንስተሽ ቦርሳሽም ስልክሽም ይመለስልሻል። አንተ ለምን አላከፍለኝም? ልጅስ ማን ትስት አስጠላ አንተ ምንድን ነው ያልከው? እዚሁ ነው ባክሽ ነው ይሁን ሰላም ነው። እኔ አሁን ካንተ ምንም አልፈልግም በቃ ፍቅር ብቻ ነው የምፈልገው። አዎ ለጊዜው ተቸግሬ ስለነበር ነው ገንዘብሽን በሰዓቱ ያልመለስኩሽ። የሆነ አንድ 15 ቀን ጊዜ ስጨኝና ወጥሬ ሸቅዬ ልመልስልሽ። ቆይ ምንድነው የምታወራው? ሆዴ ውስጥ እኮ ልጅህ አለ ይያልኩኝ ያለሁት አልገባህም? እኔ አሁን ስለ ገንዘብ እንድናወራ አልፈልግም። በቃ እንድናወራ የምፈልገው ስለ ወደፊት ህይወታችን ነው። ገንዘብ እኮ ተሰጥቷል ተሰጥቷል ይገኛል። እኔ ደግሞ ቦርሳዬን ወስዶ ቦርሳዬን ሞባይሌን ወስዶ ስንት ቢዚ የምሰራበትን ቁጥር አሳጥቶኛል። አሁን የሁለቱንም ካሳ 5000 ብር ትከፍላለህ እንዴ? 5000 ብር በጣም ብዙ ነው። ትቀልዳለህ እንዴ? ሳቴ ናት። አልገለውም ሻይሞት ብሳትሽ እንዴ? ምን ሆነሻል አንቺ? ቆይ ግን አንቺ ወንድም የለሽም? አሁን ወንድምሽ ቢታሰር ምንድን ነው የሚሰማሽ? የኔ ወንድም አይሰርቅም። አሁን ትከፍለም አትከፍልም? ከፍልሻለሁ። አንጣ ግን በቃ አበበ እንደወሰደው ለመልኪያት እንገራ ተሳስቼ ነው ምናምን ያለ። ምን በጣም ደፋር ነሽ። እቴን በገንዘብ እንድለውጥልህ ነው የምትፈልገው? ያን ከሆነ ምኞቱ በፍጹም አይደለም። አንቺ ምንድን ነው የምታወሪው እንዴ? አይደብርሽም እንዴ እንደዚህ አይነት ነገር ስታወሪ? ይኸውልህ ሰለሞን፣ እኔን ከብዙ ነገር እያስተጓጎልከኝ ያለው ከብዙ ነገር። ይሄን ማድረግ ማችል ከሆነ በሚፈጠረው ነገር እንዳታስብ። እያስፈራራሽኝ ባለው ነው። እኔ ምን አቅም አለኝና ነው አንተ ማስፈራራሽ? አቅምማ አለሽ። እሺ ልንገርሽ፣ ግጥም አድርጎ አቅም አለሽ፣ ገንዘብ አለሽ ምናምን። ይህ በዛ ላይ በጣም የሆነ የምትጋተችው ነገር አለ። በጣም ነው የምጠላው። እሺ እየሰደብክ ያለው የልጅን እናት መሆኑን አትርሳ። በቃ ይቅርታ፣ መሳደብ ፈልጌ አይደለም፣ ግን በቃ የሚሰማኝን መናገር ይችላል። እኔ አንተን የመጉዳት ምንም አቅም የለኝም። ራሴን የመጉዳት ግን ምንም አቅም አለኝ። ቆይ አሁን ምን አባቱ አለ ማለት ፈልጋለሁ? ሰሞታል ይሆናል። ኧረ ምን ይወጋጋ እንጂ ማም ሁሉ ሲዝብ ነው ባቂያ ማለት ነው። ሃሎ ሶሲን ማናገር ፈልጌ ነበር። ምን አልሽ? የት ሆቴል እኮ የት ሆስፒታል እንዴ? እስኪ ምንድን ነው የተፈጠረው ነገር? መጀመሪያ ዱለት ስሪልኝ አለች። ዱለት ሰርቼ ሰጠኋት። ከዛ ወተት ጅልኝ አለች። ወተት ገዝቼ ሰጠኋት። እሺ። ከዛ በሩን ዝጊ አለችኝና ገበና ሲጀምር ጥሪኝ አለች። ወደ ሳሎን ስገባ ገበና ጀምሯል። በጠራት ሲሄድ ተዘረረ አገኘኋት። መሬ ላይ ገመና ሽጣ ፓክሷን ተዋትና ሸቤ ናፍቆኛል። እንዴ ነው በእናት ሸቤ ከመልክ እየነፋ መስተገር በጣም ደና። እኔ ምን ልጅቷ ነገርካት? ተፈልቼ ነው እንድትል? አረ ልጅቷ ሲጀመር ራሱ የተሳሳተች ነች። እህቴን በገንዘብ አልቀይራት ማለት ነው። በምን አለች? ባሞሌጭ አንተ እርሳትና በእናትህ እስኪ አሁን እንኳን የራስን ህይወት ነው አንተ አይገባህም እንዴ? ድርቅ ስትል እንዴት ብዬ ነው የምረሳት? እሷም እርሳት ራሴ እንደመርሳት ነው። ቆየ እኮ ራሱ አሁን ነው እንዴ የታወቀው? ደግሞ ስልክ ስጠኝ ስደውል እንዴት እንዳስጠላኝ እግዚአብሔር። እስቲ ቤት እንኳን አትገባም እንዴ? ምንድን ነው እንደዚህ ችክ ማለት? ወይኔ ገና አሁን መውጣት አይደለ? እሷን ሰው እንደ ምግብ እንኳን የረባ ምግብ እንኳን ምን ፈልግ እኮ የምፈልገው እንድነግርሽ አንድ ጊዜ አዳምጪ። ደም በልቶሽ ትፈልጋለህ እንዴ? እየተሳሳተ ወሬ ይዘሽ አትሽሽኝ በእናትሽ መልክ።
ይኸውልህ እንኳን እኔ እትብቴ ራሱ እርፍና ይበላል እሺ ከዚህ በኋላ ደግመ እንዳደውል በቃ ዘጋችሁ ይዝጋ ና ፍጥነት እሺ ልጁ ሌባ ነው ውሸታም በቃ እኔ ደግሞ ሌባ ባል እንዲኖር አልፈልግም ሌባ ባል እንዲኖርሽ አትፈልጊም ሌባን ሌባ ቢሰርቀው እንዳይሆንብሽ ፈርተሽ ነው አዎ ቆይተን ግን ምንድነው የምፈልገው እንድታወሪም የምልሽን እንድትሰሚው ውሸታም ነው ሌባ መች እውነት ያውቃል ለካ እኔም አንድ ቀን እውነትን ከማታወቅ ጋር ነው አይኖርኩት ሌባ ነሽ እያልሽ ነው ሌባ እኮ ማለት እንግዲህ ቦርሳ ይዞ የሚሮጥ ብቻ ከሆነ አይደለሽም በሌላ ግን አንቺም ትሪ ሙላጭ ነሽ ስንቱን ነው ራቁቱን ያስቀረሽው ከጠላሹ ደግሞ እስከነ ገንዘብ በቃ ገንዘብ ወዶ ሰው ጠልቶ አይሆንም ሲጠሉ ሁሉ ነው ምን አለበት በተኛበት አረ ተው ዛሬ ደሞ ምን ነው ሸባዎች የሉም እንዴ ምን ነው አረፈዳችሁ ምንድነው እንዴ እናኝና ተኛለሽ እንዴ ተረት ነው እንዴ የምትነግሪኝ ተመልሽ የምተኛው አረ ዘኒ ቁም ነገር ነው አሁን እናንተ ምን ቁም ነገር ታቃላችሁ እሺ በሉ ልስማችሁ ቀጥያ እምሽ ዘኒ የኔናት አሁን አንቺ የምትነግሪኝ መንገድ በቃ ህይወቴን የተበላሸ ነገር ውስጥ የሚከተነው አረ እኔ ደግሞ ከዚህ ልጅ ጋር መሆን አልፈልግም። በቃ ከሌባ ጋር መኖር አልፈልግም። ከባሽ ላንቺ ወጣው ብር ኮኔ ይሄ ለከምና ምንም ይወጣልሽ ብር ኮኔ እንመለስለታለን። ታይ እንጂ አው ዘንዬው ልጅ ምሳሚያት ይገባል። መልክዬ ቆንጆ ልጅ ነች በዛ ላይ ወጣት ነች። ይሄን ጉርድ በርሜል አግብቶ ያሳልፍ። ዝባጂ ዝምበይ ምን ነው እናንተ እንደው እንደዚህ ከሽብን ትርትር አረባችሁ። ትሰሚያለሽ የታከምኩበት ብር ለኔ ወጣ። ለምን አንቺ ያልካው የቴሌቪዥኑ የቤቱን ዕቃ በሙሉ ያወጣው ለምን አትመልሽ? ቴሌቪዥኑ ሸባውን ለምን አይተሸልን እንደ ይዞ ሲ ካሳንቺ ሳይውለት ሳባው ሙልቷል። ቀበሌ እና ቀበሌ ምን ሆነ? እና ቀበሌ ስማችን ተለጥፏል። ይሁን ምን ይሁን ከኛ ቁማናለ አንተ አትረፍም ኮንዶሚኒየም አትበልም በዳ ስማችን ቀበሌ ተለጥፏል። የምን ዳ? ዳ የፍቅር ዳ የአመል ማልዘፈን ማለት ያምን ማልዘፈን ምንድነው ነገርስ? እሱ እሱን ተውሽ አበረ ከዛሬ 2 አመት በፊት የተበደርነው ብድር ክፈሉ ተብሎ ስማችን ተለጥፎ እዙ ተቋራ ተሰልፎ ያነበበ አንተ ምን አባው ነው ትሸርጤን እና በተከታ አሲዘሩ ለተበደርኩ እንደዚህ የሚያስደነግጥ ከሰው የተበደርክ መሰለ እንዴ? ከቀበሌ እኮ ነው እና ይሁን አገጠም አርገው ይሁን ምንድነው? አበዳሪ ወይ ተበዳሪ ይሞታል የሚባል ነገር የለም። አንተ ልጅ አትጨቃጨቀውን ምን ማድረግ እንዳለብን መፍትሄ ይፈልጉ። ምንም ማድረግ አይልብን አገር ጥሎ መጥፋት በቃ
ወይኔ ደወለ ፋዘር ደወለች አሎ አቤ ሁሉ ለማስተዳደር ፓርቲውን ወክዬ እንደመወራደር ታካላደ አዎ አረባ ማርቲን እንዳመጣ አቃለው እጄ ማስተዳደር ታች እንዴት ምርጫ ተወራደራለ እንደሚሉኝ ምርጫው ሲያልቅ ድረስ ድርሽ ሁለተኛ ድርሽ ላለ ማለት ሞክራለሁ እሺ ምን ነበር ጉዳያችሁ ከሁለት አመት በፊት ከቀበሌያችን ብር ተበድረን ነበር ኦኬ ስማችሁን ተለጥፎ አይታችሁ ነው የመጣችሁት ልትከፍሉ ጎበዞች ሂሳብ ክፍሌዳችሁ ለምን አከፍሉ እንደዛ አይደለም አመጣጣችን እንኳን አሁን ለመክፈል አልነበረም እንደገና ድጋሚ ብር ልትበደሩ የውሉት አቶ ክብሮም ይቅርታ የውሉ በተበደርነው ብር በጣም እየተንቀሳቀሰን ነው ከስራ መደራረብ የተነሳ ብድር እንኳን እንደተበደርን ረስተነው ነበር ማለት በጣም ነው ምንሮጠው ገብቶታልና አሁን ባለን ብር ደግሞ እቃ ጥሬ እቃዎች ደስተን መጋዘን ውስጥ ቁጭ አርገናል ቢያንስ እነሱ እንኳን እስኪሸጡ ድረስ ትንሽ ጊዜ እንዲሰጡ ነበር ለመጠየቅ የመጣ ነው የሥራው ባህሪ ትልኝ እንጂ በጣም ካንጀት ይፈስክ ደስ ባለ ነው እንዴ እናንተ እዚህ ቢሮስ ቁጭ ብለን ምንም ምን ይመስላችሁ ወተን ማናቀም ታረጉ እያንዳንዱን ሰው ማን ተበድሮ እንደሚሰራ ማን እንደሚያጭበረብር ለይተናል እኔ አሁን ለምሳሌ ይሄንን ከፍቼ ማሳያችሁ ስንት ገበናል እዚህ ከእያንዳንዱ ቤተሰቦቻችሁ ኪስ እየተንኳኳን ይሄ የልማት ብር ይጠራቀም እና የሚሰጣችሁ እና በአግባቡ ተጠቅማችሁ በአግባቡ ሰዓት በቂ ጊዜ የሚሰጣናችሁ አንከፍልም እኮ አላሉ ግን በቃ አቃውንት ስድን ትንሽ ጊዜ ይሰጡንና ወረቀቱን ነው ከዛ እኔ አሁን በዚህ መንገድ እንደተቋም ነው መንቀሳቀሰው ብቻ የምፈርደው ነገር አይደለም እና እናንተ የተሰጣችሁ ጊዜ ከበቂም በላይ ነው ወይ በእናንተ ባክ እርዳን ባክ ትንሽ ጊዜ ቢያንስ መጋዘን ውስጥ ያሉት እቃዎች እስኪያልቁ ድረስ በፍጹም ከዚህ በኋላ አንጃና ግራንጃ ነው የሚሆነው የትን ሞዴል ሞዴል ወረቀቱን ሙሉ ይቀላል ማነህ አሁን ምንድነው የሚደረገው አለቅ ነው በቃ ምን አቃለሁ አበ መጀመሪያም እኮ ነው ነግሬያችሁ ነበር በቃ ማው ነገር ነው ብያችኋለሁ ወይ ኮብልስቶን ጀመረ ባከሱ ጊዜ ተጀመረ ምን አነ ተደውስት ይገባ አራ በኤልያስ አራ በእናታችሁ ሆነ መፍቴ ይፈልጉኝ አባቴ በሽጉጥ ነው የሚደፈን በእግዚአብሔር ስማ ካልፈራችሁ እኮ አሪፍ መላ እኔ ከዛሬ ጀምሮ ወደዛ ስፈር ድርሽ አለኝ ማን ድርሽ ነው ማለት አሁን ድርሽ ማለት ተሳስባል አበበ ፋዘርና ስለዋል ከቀበሌ ጋር ያለውን ግን ምንስ አሱማ ለማኖር እኮ ችግር የለውም ሲስተር የተከራየች ኮንዶሚኒየም ማለት እዛ እንኖራለን በቃ ከዛ ነጭ ነጫጭ ባባሏ ጋር እስክትመጣ ቀላል እኮ ይሄ አሁን በቃ ሰው እንደሚኖረው መኖር አያቀተንም ቢያንስ ማለት ነው የህሊናችንን ሸጣን እንኳን መኖር እንችላለን አይ ችግር የለውም እሱ የሆነ መላእክት አሁን ይሄ ተለጥፎላል ያንዳንድ ጽመ ማዘጋጀት ነው ራስን ያገር ቺክ ነው የሚጎርፍልህ በለው ያንንማ በበም ቀን ወጣለት ማለት ጎርፍ በለው የምን ጎርፍ እንዴ ይለውሻል ቂቤ ማሩ ዳፎ እንጀራው 28 አመት ከርሱን ሲሞላበት የነበረው እንጦር አፍት ቁጭ የልጅ ላይ ያርፋል ያኔ ሱናሚ በል አቤ እንደው አንድ ቀን አንድ ቀን ምን እንደዚህ ንክች ያርጋ ታቀ አረ እንዴ ነገር አላቀ እና በበ ድንግል ነኝ ይላልክ ነው አዎ ምን ይወንቱ ሰማ ባለፈው አንሶላ ስንገዛለት እሺ አበባ ያለው ነው የሌለው ይገዛል እንዴም ነበር አበባ በቃ አይ አበባ አርክቴክቸር አይደለ ሳአሊ አይደለ ያን ሁሉ አበባ ከየት አምጥቶ ሳሉ በእናታችሁ እኔ እንደዚህ አይነት ቀላል ፍል አቤ አቤ አንተ ዘው ቁጭ ብለህ ተመዘግበህ አንተ ዝም መዘግባለሽ እኔ ይሁን ጆካይዝና ቁጭ ብለህ እኔ አስገባላችኋለሁ እሺ ጧት የመጣን እስከሆነ
Apartheid, ooh, Africa, you never bought Sophie Wawi Ghana, somebody, don't look at the money, why, after you, me, I wanna to you. Yaman Arnaki na ina berarke? Ye, Martin Lawrence Arnaki. Oh, Martin Lawrence. Asayi? Steve Ake, first one. Steve. FBI, fika waka. Wish. Oh my God. ምናልባት ማርቲን ሎረንስ ራሱ ካንተን ይቆረጀው ማለት ይችላል? ታንኪ በጣም ነው ማለት ካላጋን ነው በጣም አመሰግናለሁ ቬሪ ጉድ በእናት እንደምንም ብለህ አንድ ነገር አለማምቻ ከዛ ይፈልከው ማረግላለሁ የምትፈልገውን ነገር ሁሉ ምን ይፈልገው ምን መሰለሽ ይፈልከው ሁለት ፓስፖርት ሳይዝ ፎቶና 100 ብር ብቻ በጣም በዛ በጣም ወፈሪስታኛ አጣመሰልኩን ራንስ አላልኩም እንደምን ያው እዚህ ምን ሰጣቸው በጣም ዘርፈ ብዙ አገልግሎቶችና የተለያዩ ነገሮች ስለሆኑ እንደውም ወንድሚውት በጣም አንሳል ባይነኝ አይገባህም እንዴ እኔ ፌመስ መሆን እፈልጋለሁ ያንሳል 100 ብር ደሞ ምን ይወጣልኛል ለዚህ አስተላው አረ ላስተላሽኝም በጣም ቆንጆ ኮነሽ ቆንጆ ነሽ ታምሪያለሽ እና ጠይቀኛ አ ሴትዮ ምንድን ነው የምትጠይቅሽ አይ ስነስርዓት ስርዓት እኔም ሴትዮ ያቀው የመቶ ብር ከሆነ ችግር የለም 95 ብር አድርጓለሁ ግን ምንም አልገባኝም እኔ ለሊቱ ሙሉ በብርድ ስቃጠል ያመጣውት ገንዘብ አይነን ሳታሽ ልትቀበለኝ እንደሆነ እንዴት ይገባል አልገባንማ ምንድነው ችግር አለ እንዴ አንተ እንደነው በእናታችሁ እናንተ ልታሳብዱ ነው እንደዚህ ምንድነው ማለትሽ ነው እኮ ይሁን እሰውዬ እኔም ሴትዮ ይለኛል አንተ ታፈ ምጭና አይዞሽ እሺ እኔ ቆንጆ ነኝ በቃ ልክ እንደ ሬምቦ መሆን ነው ፈልገው ያ አበበ ያስ አበበ እኔም እኮ ዳንስ እችላለሁ እች እኔ ፌመስ መሆን ፈልጋለሁ አላለ በቃ ብዙ ጊዜ በቲቪ መታየት በቃ ብዙ ጊዜ መታየት ታሪያም ችግራሎ ደሞ ለቲቪ ንግጥም አርገሽ ታያለሽ እንዴ ወለተ ነው ይሄ ድርጅት በስማም ቀላል ያሳይሻል እንዴ ወይኔ እሱን ብቻ አርግልኝ እንጂ በቃ የፈለከው ነገር አረግላለሁ የምትፈልገው ነገር ሁሉ በጣም ነው ማመሰግነው በጣም በጣም አባዬ እሺ እኔ ፊልም ሰሪ አረጋችሁ ማለት ገንዘብ አገኘው ማለት ገንዘብ አገኘው ማለት ደሞ የሰፈሩ ሰው በሰላም ገብቶ እንዲወጣ ተንኳ አባዬ እሺ ውይ ደነሰብ ይጣቁ ደሙ እረስቸው ሰላም ሰላምሽ ተማ የተከራየነውን ቃ መልሰናል እ ብራችንን ሰብስበና እራታችንን በልተን ነጠመ እደውን አንከፍልም እንዴ እንዴ እሺ የምን መጣደፍ ነው ቀበላ አይደል እንዴ የምትከፍለው ነው የምትከፍለው ይንጋል እስቲ ቆማ ከፈለክ ይወል ብሩን ሰጠና ትራስ አርገተኛለሽ ብቻ አሁን ራበልተ ወለ ወለ ማገባ ይወል ቢራ ይዘልና ከረናንተ ልጆች እንዳሰከሩ አብበባን ፖለቲ ላይ ሰከረ እኔ ስጠጣ ያያ አንተ ከምትጥ ለምን አጠጣ ማለት ነው ስለዚህ ነው አጥታ ባቶን ልጨነ አባይ ሁለት አርግ እሺ ቢራው ና አረስ ነርፈልክ እንደ እንዳታመጣ አምጣ ዝም ባለው ታውሽ ምን አይነት ውስዋስ ላይ እንዳለ በመዳን አረስ ይሄ መጨረሻ ምን ጎርደን አንተጣ
አረ ታበበል ደም ትረብሻለ ምና ዘኛብል ያለው ያለው አንተ ያለው ምን ቤት የመጨረሻ የሚገራርሙ ሲቆሽ ነው ጽፋ ከኔ ወጥ ትኝ ምን አቃለ የቤት አለመሆን ነው ቂ ደንግጭ ብትግላለው እንደ ሬድ ካርፔት ምርት ላይ ልም ፈብላ ጠብቀች እንደዛ ርግጫት እንኳን ምንም ንቀናቅ የላትም ጻ ና ታረፋት አራላቃት እኔ ፊቷን አይቼው አላቀ ጸጉሯን ነው ጸጉሯን ደሞ አላቀው አባቱ ምን ነው ሻቢ እንደዚህ ብለሻል ምን አርገው ወይኔ አባቴ እኔ ነሽ ስንት አመት ሙሉ አብሮ ተከባብሮ የነበረውን ጉዳዩ ነው አለጋ ብቻ አስቀምጧል ያለው ዘራፋት ቀውጢ ሆነ ጭፈራ እዚህ ጋር ብራምባ ሰበረልሽ ብራምባ ብራምባ ሰበረችልው ነው የሚባለው አቤ አይደል ምንድነው ወሪልተን ነው የምትሄድ ነው ናቆጭ ወይ እንዴ ምን ሆነ ነው የልጅቷን ማንነት ማውቃለብ ሰማ ምን ታረግላለች በቃ በላታ ናቆና ዝም ብለ ቁጭ አላብል ግድ የለም ነገርያችሁ ነበር እኔ መሳሳመውም የግብረ ስጋ ግንኙነት አው ማን ነው ሃውስኪፒንግ ምን ነው ናቆጭ ወይ ናቆጭ ያማው ወጡ ኮነ ሰዓት ገና ነው አንወጣም እኔ ማን አንተ? እኔ እናንተና አብሬሽ አብራይ ነኝ ያደርኩት እኔ ምን ታንኳኳብኛል እና ዝገባ ታለ ስምሽን አላወቅኩትም አልነገርሽኝ ትቀልዳለህ ነው አይ ማታ ትንሽ ስካር ስለነበረ ለዛ ነው ስምሽን ያልያዝኩት መልክ ይባላል አበበ ይባላል አበበ በሱ በላል አይ አበበ በላይ ዳምጤ እንዴት ወደዚህ እንደገባን ታስተውሻለሽ? ያነስተ ተቀንደልን አንተ ምንናል? ተናበበለት ይውልሽ ብዙ ጊዜ ሰዎች የራሳቸው የሆነ ሐሳብ አላቸው ማለቴ የራሳቸው የሆነ የኑሮ ዘይቤ አረብናት ፖለቲካ ያቀውኝ አረብናት ስልጣናት ሽሽ እሺ ይውልሽ ምን መሰለሽ እኔ እንደኔ ሐሳብ ማፍቀርም መሳሳምን ሴክስ ማረግም መጋባትም ከመወዳትና ከማገባ ሴት ጋር ነው እና እንዴት ነው የተኛሁት እዚህ አሁን ማለቴ እንዴት የሁሉ ገንዘብ ሊጠፋቻል ማለቴ ምን አርገ ነው አኔ ምን አቃለው ይሄ ኤልያስ ቢሉ እንዳለ ፎቶ ሲያነሳው ነው ሴት ይዘን ማደራችንን ያላወቅን ሰዎች እንዴት ቢሉ የኛ ይሁን አይሁን እናውቃለን እና አንተ ወስዳል ይያልከኝ ነው ሊሰማ እንዴ ነው ምታስ በእናታችሁ በእግዚአብሔር አትጨቃጨቁ አበበ አንተ ታውራለህ አንተ እኮ ያዋጣል ሙስቲ ውፋይ በልስ ተንፍስ እንደዚህ ምትጠራጠር ከሆነ ይኸውልህ የዞርክ የሚከፈለውን ፎቶ ማንሳት ትችላለሽ ከውቀት ነፃ የሆነ ስልክ ይዘህ ምን ሆናችሁ ነው ለምን ዝም አትሉም በቃ እንዴ ነው ዝም ምለው ወይኔ አሁን እየሸሸን ያለ ነው ከቀበሌን ብቻ አይደለም 100 ብራቸውን ይላጥናቸው ሰው ጭምር ነው እጂ አበበ ክብረንጽና ሲሰጥ ለልጅቱ አንድ ላይ ድፍረትንም ሰጣት አረ ምንድነው እንደዚህ የሚያንበጫብጭ ሁሉ ገንዘቡን ይወሰርነው እኮ ከሀብታም አይደል ከዳን ዳ ደሞ ብሩን እንዴት ብሎ ይዞት እንደሚመጣ ታውቃለህ አረ ያ ሐሳቡ ራሱ ይሁን ይድነት ሐሳብ ነው ከዳ 10 ብር ከመንጠቅ ከሀብታም 10 ሺህ ብር መዝረፍ ይችላል እሺ ምን ነው ያወራ ያለ ይኸውልህ ከሀብታም ብትሰርቀው እገልሃለሁ ቢልህ እንኳን አይገልህም ምክንያቱም አንተን ገሎ መታሰር መጨነነቅ ምናምን አይፈልግም ገባ
ጥሩ ገንዘብ ስላለ ዳን ግን ያለችውን ብትነጥ እገላለሁ ብሎ ባይገል እንኳን በደና ድንጋይ ወገብን ሰብሮ ልቁጭ አረጋል አዩ ግን ዴት እንደነስ እናብራን አንቺ ሲጨንቅሽ ምርጥ አራዳቱ አንታፍና ትክፈት ይክፈት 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 አፋቹን እየከፈታችሁ ግን መፍቴ አምጣው እሺ ደግመን እንስረቅ እንስረቅ ምን አገባ ሰማያት ይጭክ ይጭክ እኔ አታቀድም ለካ ሰማያት ፌመስ ምናም ሆነ ፈልጋለሁ ያለችው ይጭክ እሷ ምን ቃሷን ደውለን እንጠራትና የሆነ መላ ተቀባብለ መቀስ ደሞ እጃችን ላይ የሆነ ብር አለ መሰለኛ በሱ መኩን ከራያለን በባለ መኩሙት መንከሳት መኪና ተከራይተን ባይሳካልንስ ገንዘባችንን እንጣ አሪፍ አሰር አሪፍ አሰር መኪና ሲኖር ዝም ብለ ተታመናል አሪፍ አሰር መከራየቱን እንከራያለን ግን ማን ይነደዋል ኤልያስ መንጃፍቃድ አለው አይደል እንዴ ሳንታት ሽፍሮ አንተ ሽፍሮ መንጃፍቃድ ያለው ሁሉ ይነዳል ያለ ማን ታቃለ ደሞ ኬት ካች እንዳረክ ወሬን አታሙክ እኔ ይነደዋል ዝም ብለ ተታመናል እንዴ ነው ምን ነደው ይሄ በእኔ የጎፍላም ቀበል የሚሰራ ሰው ይመጣል ባላየ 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 ላሽ ላሽ ወንደም ወዲህ ሰውዬ አራጉዴ እንዴ አራንታ ወርደኛ ረ በመምራህ እንዴ እንዴ ነው እንዴ መኪና ምነደው አራ ያበበ ነገር ወናስ እንዴ ተጠማርከ መኪናው ልልመደው አትበጫበጭ እንዴ ታይነ ሰው እሺ እሺ እንዴ መጣ በቃሽ እንዴ መጣ ወርደኝ እንዴ አበባ አይላንስ ይበለ ና ወንሳይ አይቀርም አንድ ሁለት በሩጅና ሄሎ አቢ ሄ እንዴት አረፈርሽ እኔ እንዴት ነሽ ሰላም አፋ በጣም አለው ኧረ አለው ደህና ነኝ አንቺ ነው ተፋሽ ኒማ ራስ ጋር ብዛስ ፈይ ነበር አረ እኔ ነው ምጋብዝሽ እንዴ እኔ ነኝ ምጋብዘው አረ አንተማ ቆይ ከነው አይኑት ምንም ችግር የለም ምንም እኔ ጋብዛለሁ እሺ በቃ እደውላለሁ ማለት ነው እኔ ሶፊ እና ለሻሎኝ በአሁን ሰዓት ዘፋኝ ከመሆን ፊልም ፕሮዲስ ማረግ በነገራችን ላይ ፕሮዲስ ማረግ የምትፈልጊ ከሆነ ኤን ስክሪፕት ፕሮዲሰር ላስብበትና እደውላችሁ አሻል ጥሩ ማሰባሪ አሁን ስለቸኮልኩ ልሂድ ማን አረ አረ በእግዚአብሔርም በፍጥነት ዘቀ ምንድነው ሴት ልጅ መጋበዝ የለባትም እሺ ጋልሽ ትምጃ እኮ የሚያምርበት ሴት ዳውን ሸንሽ መኪና ስለያዝኩ ምንድነው የምታካብደው ሸኝና አገባ አይ እኔ በግሬ ሄዳለሁ ሰው ቀጥሬ ያለው እዚች ጋር በግሬ ልሂድ አታካብድና ሸኛለን እኔንም አወርደኝ እዚህ ጋር እኔ ወራጃለሁ ማራ ከኩት በል ወራጃለሁ ትላል እንዴ እና ቀስ ብለህ ትነዳለሽ እኔ በጣም ቆዘነከትከኝ እንዴ በቃ ዝም ብለህ ቁጭ በል አሁን ተላመደና እንዴ ተላመዳችሁ ለመንካው እንዴ በቃ መኪና መስማት ጀመረ ከላን ጀቢ ይበላ ነው አንቺ ይማ ይበላ ያጉሽ አረ ጉርሻ ለወርድ ፎቢያ አለብኝ ማለት ልጅ ያለ አባቴ እየደበደበ ነበር የሚያበላኝ ለምን አልበላም እያልኩ ተቸገር ነበር ማለት ነው አረ በደንብ ነበር የምበላው ምን መሰለሽ እሱ ስራ ምሽቶ ነበር የሚመጣው ከዛኛ ተበቀን ሲያቅተን እንተኛለን ከዛው እሱ ማታ ይመጣና ይከሰከሰልና ብሉ ይለናል እንቢ ካለው በቃ እኔ ስለምትጥሉኝ ነው በጥላችሁኝ ይበላችሁት ምናምን ይልና እንደ አዲስ ደግሞ ቀጥቅጦ ያበላል እንቢ ካለው ደግሞ በርበሬ ያጥነናል ያ አብይ ተባቂ ስለነበር በጣም ነበር የምንፈራው ሩቀንጂ እየጠጣሽ እንዴ እየጠጣው ምን ነው አንተ ጠጣ እስካሁን ጫፍ ግንቃት ይበቃት መስለኝ እና ፓትላር በትንካት ላይ ኮትንካት ተጨምሮ ቤት ነው ማልቀባንም ታረ ዝም ብሎ ያንተ ይሄ ምንም የሚያስተነግጥ ነገር አለ ሰለሞን አንተን የሚያስተነግጥ የብድርና ቁጠባው ሰውዬ ነው እዚህ ሳን ስለብድር ብድር አስር ብድር ላይ ኩስ ነው ማለት ብድርና ቁጠባው እኔ ቆንጆ ታንቺ ቆንጆ ካላችሁ ነገር ነው ያስተነግጥ ነው ፎገር ትደበላለህ ነው ታማ እንደኛ ትፈጥረው ራሱ ለፉገራን ይፈጠራል
ሚስቱን ሲጠብሳት ማለት ነው። ኦኬ አሁን ላንቺ እንዳልሻለ ልክ እንዳልሽ ያው አሁን ይፎገረሻል አላ ልክ እንደሽ አግጣ እንዴ ተታረጋ ካንዶ በነገራችን ላይ ሰለሞን እጥረተ ኮንፊደንስ ይታይባል ምን አሁን እንደው እሱ ቆንጆ ነው እኔ ሊበልጠኝ ይችላል ማንቺ ሊቀማኝ ይችላል ብሎ ሚስት ምናን ያሉ ማንታታት ነው እንዴ ሰውዱ ቆንጆ ደግሞ እሱ ነው ይወጣል ታላና ሁልጊዜ ተይ ሁልጊዜ የምነግረው ወጥ አይሰማም ነግረዋለሁ ኧረ ሰዲ በመዳን ያለ በእግዚአብሔር ምንድነው በመዳን ያለ እንዴ ከእግዚአብሔር ጋር ተፈታተ ነኝ ቆንጆ ነው ይያልኩ እንዴ ገጠም አረገ ምን ይወጣል እኔ ግን ሰዎች አንድ ማይ ምንድነው ብዙ ጊዜ ሰዎች እየሰራሱ ማለት ነው ለምሳሌ ማለት እሺ አንተ ሳህን ነበር የሆነ ሰልሳክ ያን ሰልን ሰዎች አይቶ ባይወድ በሚስቱን ያስጠላል እንደምትል ያስጠላል ቢሉ በዛዋሪ መንገድ የተናገሩት ያለ አንተ ነው ማለት ነው ስለዚህ እሱን ያስጠላል ካል ያው ፈጠነው ፈጣሪ ተቃው ነው አረ በመቤት አረ የማይናገር አዋቂ ከካዋቂ ጋር ማለት ነው የማይናገር አሁን በቅቶ ነው አብይ ብዙ ኮን ይበላው ሳህኑ ላይ ያለው ኮን ነው ብዙ ነው ወይስ ተሽኮሩም እረን ያል ተሽኮሩም እንኩ ነገሩ የቆንጆ ወጉ ተነጋሮች ላይ ዝም ማልታወቅን ይኳረ ምን ደውሰር ዳይሬክተር ላይ ዛንዳው ፕሮዲውሰር ላይ አረ እሱ ደግሞ የሸገር ፕሮዳክሽን ሹፌር ነው ማለት አክተሮችን የሚያመጣና የሚመድስ ማለት ነው እሱ ሹፌር አክዘ ፊልም ተሰራለ እንቺ ፊልም መስራት ፈልጋለሽ በጣም ሁሉ ነው እቺ አም ዘ ዳይሬክተር በቃ እኮ በጣም ቀላል ነገር እኮ ያንቺ ፈልጊ በጣም ቀላል ነገር እንዴ ጆሽ ነው ኖ yes of course he is the director እንቺ ብዬ ነው እንጂ እቺ ነገር በጣም ትረብሸኛለች። ወይን እኮ ነው ይሄ ነገር ቀላል ነው ያላችሁ ራሴ ላይ ወጣ መስልኝ ሬስቶሬት ጋር ያለ ነፍ እዚህ ጋር እዚህ ውስጥ ነው አይደል? እዚህ ስም በይሱ ነው ሲል ታዲያ ጋር ትሄጂና መሰገኝ ተጣጣ በኢንስታግራም ውስጥ እሱኪ ችግር ሳይ እንታዋል እንዴ ፎልቺ አና ሰሊ ጀናደር ምን ያንቦቻ ቡቻ አለ ረበናት በዚህ ሰዓት ልብስ ትቀይራለ እኔ የዳልች ነብሴ ቤትም ቢይ ብር ማግኘት ፈልጋለሁ ብር ማግኘት በጣም ከባድ ላይሆን ይችላል በተለይ ለእንዳንቺ አይነት ቆንጆ ግን መቼም እንታገኙ ገንዘብ ከምንም ነገር የጸዳ ሲሆን ነው ጣፍቶሽ ምትበ ከንሱ አባባን እና እኛ ጋር ያሉ ሀብታሞች አሁን የሚበሉት እሬት ነው ማለት ነው ተጨበረበረ ቆን ኦፍ ኮርስ የኛ ጋር ሀብታሞች ከግማሽ በላይ የሚሆኑት አጭበርብረው ነው ያመጡት ብሩ አይሽ ይሄኛው ነው አባባል ብዙ ጊዜ ሰነፍ ሰዎች አንዳንድ ጠንካራ ሰው ካጠገባቸው ሰርቶ ሲለወጥ እገሌ እኮ ዘርፎ ነው የተለወጠው እገሌ እኮ አጥብሮ ነው የተለወጠው በማለት ስሙን ያጣጥሉት እሺ እስኪ ቆይ አስቡ ሰፈርክ ውስጥ 40 አመት 45 አመት ምናምን የሰሩ ሰዎች ፊያት ሳይኖራቸው ይስራ ከጀመረ 5 አመት 6 አመት ምናምን ነው ሰውዬ ሀመር ይዞ ባጠገብ ሲል ምን ትላለ ይዘን ቆያውን የሰው ስልክ ይዞ መሮጥ ምን ይባላል? ምንድነው የሚባለው? የበዘበዘ ዝናብ አበበዛ በሴት ልጅ አይደል እንዴ የሚበዘበዘው? ኡፍ እና ደግሞ ዝሱሱ እንዴ ሰማን እነሱ እኮ በልተው ጠጥተው
ደና ድሬኒ ቆንጆ ከዛ ወደ ቤት ይገባ። ማደር ፈልገን አስቀን እስምሽ ማደር ጥሩ ነው። እንደር ካልሽ እንደር ደስ ይለኝ። እንደር ማታውን እንድሰብ ሽሮታን ሶራሱ ስጥኝ። ደማ እንድልሽ ሳልሽ ነው ቁጥምሽ ነው። ልብሱ እኮ በጣም ነው የሚያምረው። ማቀሉ ግን የራስ ልብስ ራስ ላይ ብቻ ነው የሚደረገው። እንደው ብራለሽ እንዴ? ሬጀል ነው ቀል ካስክ ከዚህ እንደው ጠፒያሳ ታክሲ ይዛለ እ ጠፒያሳ ማይቾይዝ እንደቆላ አቋል ትይልና እንደምኞቼ ናቸው። መልኪ ትናንት ያስቀመጠችው ስትል ይሰጣል 1250 ብር ሰጣቸውና ይሰጣል ይዘልኝ ብሩን በኋላ ስንገናኝ ይስጣል። እሺ አረ ምንም ችግር የለውም። አሁንማ ቤተሰብ ሆነን የለ እንዴ? እሺ በቃ ቶሎ ይዘልኝ ነው። እሺ ኬክ እሺ እጠብቃለሁ። አራሱ እልሽ በሱ ብር የተገዛው ይሄ አልጋና ይሄ ሶፋ ነው። እሱን ደግሞ ብሩን እመልስለታለሁ። ይሄ ኢኮኖሚ ያሳስብሽ። ከሽቦ አልጋ የገላገለንን አንቺን ጧት ጧት ጀርባሽ ላይ የሽቦ ቅርጽ ያወጣውን በቫዝሊን ከማሸት ያወጣኝልሽ ላስከፋው አልፈልግም። ይሄን ነው ለአንቺ አልጋ መመቸት ብዬ ከሌባ ጋር መኖር ልበኝ እንዴ? አንቺ እሱን ነው እንዴ ብታስቢው? ሌባ ሌብነቱን ከጠላሽ እኮ ተመካክራችሁ ሌብነቱን ማቆም ነው። ከዛም ደግሞ ባንቺ ስም ባንክ ባለው ብር መተዳደር። የምን ብር ነው የምትይኝ? እንዴ ቆይ ደግሞ እኔ መቼ ነው ዘኒ ስትርቅ ያገሽኝ? መስረቂ ሶስት መግባት ብቻና ቦርሳ ይዞ መሮጥ ነው እንዴ? የሽማግሌንም እኮ ጺም አሻሽቶ ብር መቀበል ራሱን የቻለ ሌብነት ነው። 2000 አንቺም ብትሆኚ ቀድሞ ቦርሳሽን ነጥቆሽ ስለሄደ እንጂ አንቺም ብትሆኚ የሱን ከምን ጥቅ ወደ ኋላ አትይም። እውነቱ ይሄ ነው። በቃ ነገርኩሽ እኮ በቃ እኔ ከአቅሜ በላይ ሆናለች። አንቺ ቆይ ምንድነው ግን ዘኒ ምንድነው? ከመቼ ወዲህ ነው አንቺ እንደዚህ መሆን የጀመርሽው? ለከናኝ ለከናኝ እውነቱ ይሄ ነው። ስለነገርኳችሁ እኮ ነው እንዴ። እናንተ ሽማግሌ ለምዳችሁ እንዴት ወጣት እንዴ? ምን አረገ ደግሞ ይሄ ልጅ? የኔ ድብን ብላ አፈር ልብላለት። ምን አረገ? ምን በደለ? ያንተ በቃ ምን ችካስ ባለ ለምን አፎረግታትም እንዴ? ለመጨረሻ ጊዜ አሁን ደውልላት። ድጋሚ አላነሳ የምትል ከሆነ ግን አጠገቧ እንዳትደርስ። ሴት ልጅ እኮ ስትርቃት ምን ያነፍንፋ የምትመጣው? ከዛ ስጋ አንቲ ይዛል። ቡቺ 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 ለይቱ ሙሉ ሚሴ ሳረግላት እኮ ነው ያደርኩት። ቆይ ግን እኔ ምን አርጋያት ነው? አላሳዝናት አቶ ሶዝ ነው ዝም። ሴት ልጅ ትንሽ ማዘን የምትጀምረው ወልዳና ስትሆን ብቻ ነው። አንተ የምታሳዝነው ለኛ ብቻ ነው። ቆይ እንደው አሁን ደውላትና ካላነሳች ማረገውን እኔ ነኝ የማውቀው። አንቺ ልጅ አይተውኝም እንዴ? አይደብሩ ማን ነው ይሄ አበበ የሚሉስ ጉድራው እና አንቺ ፓሽን ሰቆን 700 ሚስኮል 800 ሚስኮል ማን ነው ማገኝ? አንሹ መልክ በእናትሽ አንሹ አንሹ ወይ ለኔ ስጭስ ምን ልበለ? ለከለኩ ነገር ያ መስደብ ይከብድሻል? ሄሎ ሄሎ አለች። ይሄ ድራ ሳውራት እባክህ ነው ምን ቤት ነግራት ምንድነው? አረ አናግራት ፈል ምን ፈለ? ሄሎ መልክ ያንድ ጊዜ ላናግርሽ አትፈልጊ ላናግርሽ ፈልጋለሁ ምናምን ስትል እል እኔ ሌባዋን እንዲኖር አልፈልግም። አይገባም ደግሞ ይሄ ዘኒ ጋር እየደወልክ ለሽንኩርት ለዘይት ምናምን እያልክ የምትደልለውን ታቆማለሽ። ክብርን ብትጠብቅ ይሻላል። አረ እኔ ደውዬ አላቅም መልኪ። አሁንም ልትዋሸኝ ፈልጋለ? አረ እኔ አልዋሾሽም መልኪ። አንድ ጊዜ አናግሪኝ በእናትሽ። ቆይ እኔ አላሳዝንሽም? በጣም ስለምታሳዝነኝ ነው እስካሁን አብሬክ የሆንኩት። አፍቅሬሻለሁ እኮ። አንተ ምን ይወደዳል በእናትሽ አንጮ የሆንክ ጅል። ማን
ብድል ያለኝን አውጥቼ ስለሰጠው ጅል ፍቅሬን ከልቤ መግለጽ ነው ጅል እንትሽን ነው ጅል ነኝ እኔ ጅል ነኝ ጅል ካመረረ በከበረረ አይደለም ይባል አሳይሻለሁ ጅልነት ኤለስ ጅል ነኝ እንዴ ጅል ነኝ ወይኔ ለምን አነግሩኝም ጅል ነኝ ወይ አው ጅል ነህ ደጋግሜ ነግሬ ነበር የዋነትን በልክ አርጓላልኩ ሰው በጣም የዋስቱን ለጅል ያረጋላልኩ አው ጅል ነህ አንተ እኮ በጣም ሰው ታምናለሽ ሰው ማመን ደሞ የለብህም በፍጹም አንተ እኮ ከኛ ጋር ስለሆንክ ነው የኖርከው እኔ ሌላ ሰው ቢሆን ኖሮ ጭንቅላት ላይ ፌስታል አስረ እዚህ ቢብተሰር ጫት ይዘ እዛ በየመንገዱ የለፈለፍክ ነበር እምትኖር ነቷን ጅል ነህ አንተ ለትንሽ ቀን አንተ በስተጋሪ ተፈራዝም ደምላ ምን ያረግላችኋለሁ ይሄ ነው ግን አንድ ቀን በታይንስ ነው ሰሞጫ በለኛ ሞጫችን በታች አሁን ፈጠን ብለን ማታ ወደ ስራችን እንገባለን እሺ አሁን አላ ይሻላል ወይ ማታ ይሻላል ናውና በቃውን በእናት እንዴ ና ግዴ ለም በእናት ማ ይደላ ስማ ቢናና ዝም ብለህ ዝም ብለህ ጥቅጥ ጉን ተይደና ማለት ቀድማችሁ ለምሽ ቀድማችሁ ሂድ ሂድ በቃ ተፈራ ሂድ ስማ ዛሬ ሶስዬ ጋር እኮ ነው ማለት ምን ዛሬ ምን ታይናን ሶስዬ ነው እና ትግፈረው አበና ታታሳዝነ ይሄው መርኪ ዛሬ ግብ ሰራች ብለን አይደል እንደዚህ ምን አረነው እኔም እፈራለሁ ወልዳ አጻን ጥባቂ እንዳታረግ አላናገርከኝ ብላ መርዝ ከመጠጣት ወደ ኋላ ያለሽ ልጅ ይሄን ማታረግ ይመስላል እንዴ ስማ ያኔ እኮ እንደዛ አረገችው እኔን ያጣሽ መስሎኝ ስለታየኝ ጅል ጨካኝነቷን አረመኔነቷን እያሳየች ነው አንተ ለምንድን ነው ታሽቃብጣው የዋ ነበረች ይያልክ ስትለፈልፋል ነበር ካረከዘች በኋላ ጸባዩ ተቀይሮ ነው በራሷ ላይ ጨከነች ልጅ ይሄን ከማረገው በኋላ ምትል ይመስላል ስማ ሶስ ይትለረ ነው እንዳያረገዘችው ካረገዘች በኋላ ጸባዩ የሚቀየር በዚህ ፎቶ ላይ የምትመለከቷት ወጣት ማክድ አባ የምትባል የአምሮ ጤና ችግር ያለባት ሲሆን ድንገት ሰው በሌለበት ወጣ ተመለሰችው ላገኛት ማለት እኮ ምን ወረታው ነጥፍ ድርብ አድርገን መልሳለን እኮ ነው የሚለው ለማዘን አይ
ጨረሻ በቃ እንዴ ሚያረጋኝ ልጅ ነው አብረሽ ጋሎንች ብለሽ እየጨቀጨቅሽኝ ያለሽ ጥሩ ልጅ በመሆኑ ነው በቀላሉ ሊያስተምርሽ ፋራቢ ሆኖ ኮኖሮ ቆበሽ ማጥጭ ምን ታያለሽ አረጋ እኔ እኮ አንቺ ምኑ እንዳማረሽ ምኑ እንደወደሽ ኖሮስ አላቅም ልጅ እኮ የሆነ ደስ የደስ ደስ አለው ይሁን ጉማሬ ነው ይመዋንም የምሳሌ ዛሬ ግን አሳምሽ አልገባኝም እቺን ስካነት ፈጥሮ እንዴ የምትጠብቂው ስሚ አሁን እኔ ማወራው ስለ ፍቅር ገባሽ አዳሩ ግን አንቺ ስለ ፍቅር ምን ይገባሻል ሰማላችሁ አሁን የክስ የሚሉትን ነገር ታቆሚና ሰው ጭር ያለበት ቦታ ሄደሽ እግሩ ላይ ወድቀሽ መለመን አይ ይቅርታ አልለው እንደውም ይሄ ማስረጃ ይሆነኛል ለጃሁን ጣቢያ ከሷል ታያለሽ እሺ ተከሻለሽ አዎ አሲድ ነው ብሎ አደፋብሽ አይደለም እንደገና ለጠፈሽ አይደል ገና ያነጠፍሻል የራስሽ ጉዳይ ዘኒ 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 አሁን ባልሽው መልኩ አያስኬድም ሲለጥፍ ያየው ሰው ካለ ይዘሽ ነይና ክስን መሰርትበታል ዝም ብለ ማያዝ አንችልም እኔ እኮ ዝም ብለ እናያዘው አይደለም ይያልኩ ያለውት እንዴ ልጁ በጣም በጣም ብዙ ነገር ነው ሌላ ያረጋ ያለው በጣም እያስፈራረኝ ነው በጣም እየዛተብኝ ነው ያለው ገባ እንዴ አካለም ቢያጎልስ ነው ወይስ እስኪ ገለይ ነው የምጠብቁት ምን አይነት አሰራር ነው ለክ ከሆነች ምን እስኪ ያረጋት ነው የምጠብቁት ቆይ እናንተ አንድ ጊዜ ቆይ ተረጋጊ እንደዛ ማለት አይደለም ያለ ምንም ማስረጃ ሰውን ማሰር ህጉ ስለማይፈቅድ ነው ፈሪነሽ ገላጋ ያለ ቦታ ተቀጥረኛለህ ይሁን ደሞ ለማስፈራራት ሞክር እኔ ሞክሬ ነገር ይሞክር አንተ እንትን ነው አውራ ለማጣላት አፈራ ምን ሆነ እና ማን ሲል ያቀው ምን ነው ቢቆን ወሎ ቢባል ደስ ይላል አንተ ተረጋጋና አውራ ምን እንደሚያስጨው አንተ ምን ስጋ ቤት ያለችው ነው ይልልህ ስጋ ቤት አውራ አባ ባተልዘ የፍናቶ ኩማን ይሰራል እኮ ሰው ገሉ ታስርድ ጋን ባንተ ሊገባ ነው አባ ይቀር ካሁን ያጣ አባ ብናና ናይ ክሮንድ ቢተኛ ይቀር በቃ ሶስታችንም ገመጃልከን ይቆጣ እንደራደራለን ምን ነው አባ ስም ይሄ ነው ሰውዬሽ በስልክ ያናገረኝ? አዎ ይሄ ነው። አየው ያን ስጋ ልክ እንዳንተ ወፍራም በሬ ነበር። በትንሽዬ ቢላ ተቆራርጦ ነው እዛ ላይ ተሰቀለ። ስም ያንቺ ለፍላፊ ማን አባጃጅን አናገረሽ? መሞት ወለክ ወይስ እንዳንቺ ምላስ ብቻ? ተነሳ ተስፋሪ። እናትሽ ማሳከሚያ አትጨናነቂሽ እኔ ከትም ብዬ ይዤ እመጣለሁ ምን እንደጣም በር ዘግተሽ ታለቅሻለሽ የሆንሽውን አትናገሪም ስሚ ያለው መኝታ አንድ ነው ባክሽን እኔም ደግሞ ይመጥቻለሁ ጎኔን ላሳርፍበት እኔ እኮ ድሮውንም ነግሬሻለሁ እሱ ሳይሆንም ጦሮጦስ የሚገባው አንቺ እንደምትገቢ
ሰይጣን ሄሎ አቤ እንዴ ሰማኝ እንዴኒ ይቅርታል አይደለም ይደውልኩት ተበዲ ይቅርታን ለማስተረጋጋለሁ እንደጉዱ ጋቃለሁ ግን አንንጋ ያለን ብር በቃ አንንጋ ያለን ብር እንድትወስድ ነው ይደውልኩለ አልፈልግም ባንቺ ተነከ የተባረከ አይደለም ምንድነው? እና ሙዘር ነው እንት? እና ለምን አትወስኪ? እንዴ? አይባረክ የምትለው ስነው እንዴ? አበባ አንተ ጁስስ ምን ብር ተባርክ ያቀር? በሰው ብር ትደራደራላችሁ ያንቺ ይባረካል እና ይባረክ ምን ተባርክ? ሌባ። አሁን ያንቺ እንደዚህ መሆን ምን እንጂ? ዘኒ ወጣለሁ እኮ። ወደሽው እንደዚህ ይሆንሽ? አፍቀረሽውማ ቢሆን ኖሮ ድንኳን ሊጣል ነበር። ዘኒግ ምን ሆነሽ ነው? ልጅ ያረለም አላሳዘንሽም? እኔ እኮ ያልኩሽን አልሰማብለሽ። ሂጅና እግሩ ስር ደፈት ብለሽ ይቅርታ ጠይቂ አልኩሽ። የዋህ ነው ይቅርታ ያደርግልሻል። እኔ እንደሆነ ለሰው አልነግርብሽ። ዘኒ አፈቀረኝ በጣም ወፍቀው። ካፈቀርሽው እኔ ነገሩን በሙሉ አመቻችልሽ። ጭር ያለ ቦታ ሄደሽ የልብሽን ትነግሪያለሽ። የልብሽ ምን ብይ ምን ምንድነው መለው ማልቀሱ ምንም አይጠቅም ምንም እኔ ባንቺ እድሜ እግዚአብሔር ምን ይመስል ፍቅርኛ ሰጥቶኝ በራሱ መንገድ ምንናር ሸበላ ጸባይ መልክ እኔም በዛን ሰዓት ቆንጆ ስለነበርኩ ያየኝ በሙሉ ስለቢፈስ አልቻልኩበትም ምን ቆመናል? ቤተሰቦቹን ጥሩ ስለሆኑ አሜሪካ ላኩት። በስተመጨረሻ አንቺ አባት ላይ ጣለ። ያንቺ አባት ሰካራም ዘላን አለሌ። እኔ ማብሬው ከሱ ጋር ዘለልኩ። ማርገዚን ሳቅ ጥሩ ጣፈ። አንቺ ማርግጅብ ተቸገርኩ። ብዙ እኛ ሰፈር እንደሆነ ልጅ እስከሚወለድ እንጂ ከተወለደ በኋላ በመዋጮ ያድጋል። አንቺም በመዋጮ አድግሽ። ያመሰረው ወንድምሽ እንደሆነ ምን ዶረ ታሪኩ ተቀበልሽ? መልኪ አንቺ ራስሽን ትልቅ በማድረግ ለራስሽ ትልቅ ቦታ በመስጠት ለሰዎች ባለማሰብ የምትሰሪው ስራ በህይወትሽ ላይ አደጋ ያደረሰ። ስለዚህ መባክሽ ግፋት ተሰለ ግፋት ተስሪ ከላይ የሚያምላክ አላህ የሰራሽውን ግፍ ለወደፊቱ ስለማይከፈልሽ ግፋት ተስሪ ልጅ እሺ ተቀየሪ በቃሽ በቃሽ ተቀየሪ ነይ እናቴ ነይ የኔን ባይፍ ስልኬ እዚህ ጋር ነበር። እሺ እንደ ቤት ምን አለው? ያው በደም ኪስ እስኪ ፈትሽ። አስተናጋጅ ጀለሴ እዚህ ጋር ስልክ አይታሻል አባዬ? ትጠለ ምን እቺ አታፍርም? ስማ ምንም ምንም አይደንቀንም። ሌባን ሌባ ቢሰርቀው ምንም አይደንቀው። ብቻ ንቀው። ስማ ይሁን ልጆቼ ተብደራለብ እዳ ተከምሮ ባል ምንድነው ያሰረቀ ነገር ተናገር። ተናገር ምንድነው ያሰረቀ ነገር? በእናታችሁ በቃ ስልኬን ተቀበሉልኝ። ብሩ ብሩ እንዳለ ፈትሽ ተቀበሉልኝ። ስማ እስኪ ወደዛ ወይ በደም ገልብጣ ነው ይሄንን ማባረር ያለበት። አንተ ገና ጣቢያ ወስደሃል። ይገርማል። ቅሌታም ቅሌታም ነህ አንተ ቅሌታም።
አጥ ያለን ምን አጥቶ አንተ ምን ሆነ ነው ይሄን ሰርቀን አይደለም ከማን ይሰረቀው ተናገር አይደለም ራስህ ትብለህ ተቀመጥ ተቀመጥ እሺ በልጆች እስክና አጥቶ ነው ምን አረከው ፎቶ ስልክ ያቀቀይ ስልክ ፎቶ ነው ያለተኝ ምን ይሄ ስልክ ተፈታ ልጅ አለ እንዴ እስኪ እች ምን ነች ባለቤት ነው ባለትዳር ነው አዎ ባለትዳር ነው ሁለት ልጆች አሉ ምንም ያባ ያሰርቃል ይሄ ቤቴ ማን ነው የኔ ቤት ነው ውሸት ነው አይደለም የኔ ቤት ነው ካላመናችሁ ያው ደውዬ ላገናኛችሁ ይዣችሁ ሊከፈለጋችሁ ቤት ይሄ መኪናስ የኔ መኪና ነው ቁዲ አንተኛ ፈዘናል እሺ ለምንድን ነው እዚህ ተሰረፈ አመሉ ነው ግን ይሄ ምን ነው እናቴ ሰማ ያናገርኩ ነው ምናምን እናቴ ነች ለስካው የነጥ ጀመርኩ ካፍራ መጥበፊት ነው እናቴ በጣም በጣና ታማ ሆስፒታል ይያት ይደ አመል ሐኪሞቹ ባጠቃላይ ለአክሙልኝ አልቻሉ ብዙ ገንዘብ ጠየቁ ብር ሰጠኛል እንዳልኳቸው ሰዎች ጋር ይድኩ ያገኛቸው ያገኛቸው ጥቂት ገንዘብ ይዤ መንገለን አንዲት ሴት የሚያምር ስልክ ይዛ ስታልፋል የእናቴ ንብረት ለማጥፋት ድንጋይ ያስቻ አስበራው እዛ ቦርሳ ውስጥ ያለውንም ገንዘብ ቀምቼ ሄድኩኝ ብዙ ገንዘብ ነበር ያገኘሁት ምን ዋጋ አለ ሆስፒታል ስደርስ እናቴ ልትተርፍልኝ አልቻለችም እናቴ ሞታለች ሐኪሞቹም እነቃቸው ግደላቸው አሰኘ አንዱን ዶክተር ተነስቼ አነኩት ግን እሱ ምን አደረገ ባለቤቱ እንጂ በቀረችን ጥቂት ገንዘብ ሽጉጥ ገዛውና ባለቤቱን ለመግደል ቤቱን ለመዝረፍ ሄድኩኝ 6 ሚሊዮን ብርና ወርቅ የተለያዩ ነገሮች አገኘ አሁን እዚህ ከተማ ውስጥ ኑሯቸው ተመቻችቶላቸው ከሚኖሩ ሰዎች አንዱ ነኝ ሁለት ልጆችና ባለ ትዳር ነኝ ግን ሱስ ሆኖብኝ አሁን ልፈልቃለሁ አቤ አንድ ጊዜ ላውራ ይቅርታ ልታርቅልኝ ነበር የመጣሁት ለአቤ በጣም አፈቅራለሁ በጣም ከምንም በላይ አፈቅራለሁ ምናልባት ቀላል ይመስል ይችላል አንተ ብዙ ሰዎች ስለሚጠቀሙበት የኔ ግን የእውነት ነው ከልቤ ነው የምነግረኝ ልቤ የሚነግረኝ ነው አፌ የሚነግረኝ አቃለው በጣም ብዙ ነገር አድርጌያለሁ በጣም ብዙ ግን ያረኩም ብዙ መጥፎ ነገሮች ትተህ ያሳለፍነውን ጥሩ ትንሽ ጊዜ ብቻ ሰው ደሞ ላረኩት ነገር ይቅርታ ይገባኝ ብዬ ነበር አሁን ግን ይቅርታ እንድታረግልኝ ነው የመጣሁት ቢያንስ ሌላው ቢቀር ይቅርታ እንድቀብይ ይሄዳሉ ጅል ብለሽ ሰድበሽኛል እኮ ጅል ሰው ምን ያረግልሽ ጅል ብለሽ ሰድብኝ ምን ያህል እንደምጎዳ አስበሽው በጣም እኮ ነው ያፈቀርኩሽ ይሄ በፍጹም አይሆን ጅል ነህ አው ጅል ነህ እኔ እሱን አይደል ያፈቀርኩት ደሞ እስከዛሬ ስትዋሸኝ ነበር ማለት ነው መጀመሪያ የሳንኳት ነው ማገባው ምናምን ስትላል ነበር ታገቢኛለች ብራቮ አበበ በለው ዳምጤ ሙሉ ስም ብራቮ እግዚአብሔር ሰላም አንቺ ማስረግዘሽ ሰለሞን
ايه بدر لنا انت نيتكمل اني اندي يا چبچب كل كر اچبچامي ني ويهو لراسي على الكراسي كراسي قيني غراغون يلني لي በጣም ደፋር ነሽ ለምን እዚህ ቆም ያልተረ እንደምን ነው ማለት ነው? ማሪፍ መራጭ አረኔ አንመረጥ ነው እንጂ እንዴ አንተ ፈጣን ነው ምን ነው? በጣም ማለት ነው። ለዛሬ ምን እንደኛለ? ሶ ብቻውን ነው ምን ነው? አዎ ብቻዬን ነው ኖሮ ማለት አንድ ጊዜ ጓደኞቼ ጋር ቤተሰቦቼንም ይየርኩ ያቻለሁ። አላገባማ ጂደሙ ስንት ጊዜ ላግባ? ትረሻለሽ ማለት ነው። እኔ ምሳሳሞን ሴክስ ማረገው ከማገባ ሴት ማለት ሲጋኑ ይሻላል። አልኛ ነው። እሺ አሁን ካራክተር ውስጥ ነው ያለሽ ወይ? ካራክተር እንዳትጭ እሺ? ማንንም እንዳታናገርሽ መኪና እንኳን ዝትነጂ ማለት ትራፊክ ጥፋት አፍትሽ ትራፊክ ቢያስቆምሽ ዝም ብለሽ ሌላ ቀን ብትቀጭ ይሻላል። ምክንያቱም ከሙርት ወጫለሽ ሙድ በጣም ከባድ ነገር ነው። አሁን ካራክተሯን ብልክ ታርገሻታ እስኪዋጥጭ perfect ይኸውልሽ አጣጣተሽ ራሱ በቃ ካራክተሯ አለ ለብትሽ በቃ አስቢያት ኤርፎን አርገሽ ምናምን በቃ ኮምፕሊትሊ ራስሽ እርሽ በጣም ጥሙና ትፈልጋለች በጣም ዝምታ ትፈልጋለች እንቅስቃሴዎቿ የተገደቡ ናቸው በቃ ይሄኔ ነው ስሜት የሚመጣው ከዛ በኋላ ባታወሪም ስሜትሽን ደምስሮችሽ ላይ እናያቸዋለን ኤርፎን አርገሽ በቃ thank you ሰለይ እኔ ዝም እየታሰበው እቺልች ሰዎችን ቻው የምትልበት አቅም አላት ወይ የለም በቃ እኮ 00 በቃ እስቲ እባክሽ እስቲ ተነሽ እስቲ ተነሽ ቻው እኛ ሌላ ጊዜ ቻው እንባ ብዙ ገናቶች አሉ እስቲ በጣም ባሪ በጣም አሪፍ እስቲ አረማመደዋል እስቲ በዚህ ስሜት ቤት ግቢና ተመሰጭ ፕሊዝ አዎ በቃ ናይስ በቃ ይሄ አይጥፋ ቴንክ ዩ ይሄ ኮሎ በቃ እኮ ሰለይ በቃ አንተ ግን አረ በቃ በቃ በእናትህ አረ በመብራን አረ በመብራን ምን አለ በዋሽበት ለምን ጨዋታ ታቆረፍዳለህ አንተን አልዋሽው አትለኝ ዙር አላልኩ ከፈልልኝ አላልኩ ወጣኝ ምን አለ በሰማኝ አከፍልልኝ ለምን ሰማለህ ለኔ አልዋሽም ብለህ ከማልክልኝ አመት አለ ውሸት ግን እልፍ አላፉ ነው በእናትህ ሰለይ ለምን ሰማለህ እኔ አንተን ዋሽው እኔ ዋሽው አንተ እኔ ሷን ዋሽው እኔ አለው አይደል እዚህ ለኔ አታዝንልኝ ምን አለ ትንሽ ብትቆጥበው በቃ በእናት ሰሪ እርዳኝ እኔ ባለውበት ውሸት ቆጥ በግዛ እርዳኝ በእናት ሄልፕ ሰል በቃ እንደ ነገር ቢያንስ 8000 ብር ያሰለኝ እና ግን ማሳከም ያንብረን ከይትም ነው ተፈልግ አለ ብቻ እናቴ አይን እያየ ማጣት ነው እናቴ ደግሞ ለኔ እናቴ ብቻ አይደለች ጓደኛዬም ጭምር ነች በቃ ሌላ ማን የሚረዳችሁ ሰው የለም ማለት ነው? ማንም የለም። በቃ እኔና እሷ ብቻ ነን ያለን። አንድ ጭጭ የሆነም ነበርኝ እሱም ከአምስት ወር ነው ከስድስት ወር በፊት በጅቡቲ አርጌ በየመን አርጌ ጅዳ ገባለሁ ምናምን ብሎ ጠፋ። ገና እኮ ጩጭ እኮ ጩጭ በቃ 17 ዓመት ምናምን ነው። በዚህ እድሜው እዛ ቢሳካለትስ ምን ይሰራል? ያከማላ ዶክተር ነው እንዴ? ማለት ይሰርቃል። እንደዚህ አይነት ነገር ሲያስብ ለምን ታሪያን ይረፋላችሁ ማለት እዛ ድረስ መጃ ገንዘቡን እስኪታ መጣ አፈ እዚህ ምን ያለ ይሰቀናል ደሞ ሁሉ ነበር መከረው ስለመሰደድ ሲያወራ በቃ ይሰማኛል ይሽለኛል ምናምን በጣም አስቸጋሪ ተቃለ በጣም አስቸጋሪ በጣም ስመክረው ያመት ምናምን ቀድሞሽ የሚል እንደውም አሁን በቀጥ ካሉ ሲጣበስ ይዘውት ቅጥቅጥ አርጎት በቃ እንዳልነበር አርጎት አርፎ ቁጭ ብሎ ነበር
እኛ ማርፈን ነበር ትንሽ ከዛ የሆነ ቀን አምጪስ ስገባለ ማዘር የሆነ ወረቀት ይዛ ታነባለች ምን ነው ይሄውለው እስከመቼ ሰው ለሰውና ገበና ጎረቤት ይገርቆ ያለው እኔም እንደ ሰፈር ጓደኞቼ እጅደ እጅ ሰርቀ ይመጣለው ምናም ብሎ ጽፎላል አቤ በቃ እዚህ ድረስ ከሸኘሽ ምን ነው እሺ ቻ አስመኝ ምን መልቲ እናትሽ ማሳከም አትጨናነቂሽ እኔ ከየትም ብዬሽ እመጣለሁ እጅን ስላነሳኝ ቀልድሽ ብዬሽ እየዋሸሽ ነው አይደል ስለመታውሻ እየዋሸሽ ነው አይደል አንቺ ምንድነው አንዴ አናግሩኛ አናግሩኛ እንዴ ምን አባራክታ አሁን ተመስተናል ዞር በለልኝ ማጅማ ፍርቲ ቻሎ ቻሎ አታ አበበ ማጅማ ፍርቲ ስራ ሆነ አዝነው ለምን ትጃጃላለ ስም በትልቁ ቀበሌ ላይ ተለጥፎላል አንተ እዚህ ቁጭ ብለህ ትጃጃላለ አይደለ ምን ብለው ተለጠፈ በዚህ አስር ቀን ውስጥ ያለባችሁ ነዳ አጠናቀቃችሁ ካልከፈላችሁ ጉዳዩን ወደ ህግ እናመራዋለን ለ9000 ብር ብለው እንደገና ጠበቃ ቀጥሮ ሌላ 9000 ብር ከሚከስሩ ለምን አይተውንም አረ እንዴ ከሰው ካሸነፉን የጠበቃውን ጅምር እንደምንከፍል እንዳዘነ ምንድነው ያተረፍነው አረ ከ9000 ብር ወዲያው ላይ ያለቀው ሁለቀን ምናምን ቆየው ነው ያጫማን ትዝተይ ሻውን ወሬው ተውትና ስልኩን ሽጠን እዳችን እንክፈል የትኛው ስልክ ይሄ ስልክ ነው አዎ ሰሊ በእናት አረ አረ በመብራን አረ በመብራን ይጨንቃል አረ ይሄን አፏግርበት መናታችሁ እንዴ ሌላ ስራ ሰርተን እንከፍላለን ቶን በእናት እንገላገል እናት በሰላም ነው ቤተመልሰን አጣ በሰላም ነው ሳንቲሙን ላቀብልሽ ብዬ ነው የም ሳንቲሙ ለእናትሽ ማሳከሚያ ነው ኒያቢ እናት እኔ ኮንቴን ልታመጣልኝ ነው ፈልጌ ነው አይደል አሁን ምን ችግር የለም እና እናትሽ ይሻላል ቻው ነቂ ዘኔ አሁን በጣም ደህና ነች ዳንቻ ዳውል ማኔ በጣም ደንግጬ ነበርኩ በእናትሽ ሲመጣ ርሜል አቤ አንቺ ግን አይገርም በዚህ ሰዓት እንደዚህ ነው መኖር ይገርማል ግን ምን ያህል ብትቀራረቡ ነው ስለዘኔ ነገርሽ አረው ለቅነው ምናምን ያገኘሁት ግን ልጁ የሆነ ፍልስፍናው ስለነበረ እኔማ የሆነ ነገር አነካክቼው መላቀበበለው ብዬ ነበር ይሄን ፍልስፍና መጀመሪያ ሳምኳት ነው ማገባው ምናምን የሚለው ነገር አለ አብረሽው አደርሽ እንዴ አዎ እርስቲ ያሉትን ነገሮች ሁሉ አደረኩት እንዳትይኝ እንዴት እንደነበር እንዴት እንደሆነ ምናምን ራስ ምንም ትዘይለኝ ግን ልጁ በጣም ምስኪን ልጅ ቢሆንስ በአንድ ቀን እንዴት ነገር ከተፈጠረ የሆነ ለታመት ምናምን ነው ለታመት ይልቅ አታስቀይሽ ከዚህ ወጣቴ ፎን ቀያዝሽ እንዴ ፎን ቀማ ቢዘኝ በምን እድሌ ግን ይልቅ በቃ ልጎር አልፈልግም ምስኪን ሰው ተገኝሽ በጣም ይዋ በጣም የሚያሳዝን አሁን ቆይ ለው እንድታዘናኝ አንቺ ደግሞ ሁሉም ወንዶች እንዳንቺ ቦይፍሬንድ ቆንጆ ጭራቆች ነው አንይሽ ስንቱ እንዳልተዋረቀ ነው ስለ ወንድ ልጅ ጥሩነት ለኔ አታውሪዲ አሁንማ በጣም አንድ አይነት ከመሆናቸው የተነሳ አብረሽ ከጎንሽ ይሄድ የሌላ ቺክ ስቴፕ አያየ ከፖል ጋር ተራሽ ታያለሽ ቆይ የሌላ ቺክ ስቴፕ አንድ ብሎ ከሚያይ የራስሽን እንዲህ ቢያያቀለው ምን አለ አንቺ ጋር ምጥተሽ ከዚህ በላይ ምን ይፈልጋል እንዴ እና ከዚህ በኋላ ምንድን ነው የሚሆነው? ከዚህ በኋላ ያው እንደነገርኩሽ ለአንዳንድ ስራ ማስኬጃ ቤት መከራል ለአንዳንድ ቃዎች መግዛት ነው የሆነ 50 ሺህ ብር ያስፈልጋል። ከዛ በኋላ ደግሞ ለአክተሮች የሚከፈል እሱ ከ15 ቀን በኋላ የሚሆነው እንጠይቅሻለን ማለት ብዙ አያስቸኩል። አንዳንድ ቃዎች ስል አልገባኝም። የሆነ አስቤዛ ምናምን የምን አስቤዛ? በፕሮዳክሽን ወቅት ቤት ውስጥ ነው እየሰራን መብላት ፈልገን አለበለዚያ ሪስክ ሲደረግ የቀረጣ ወቅት ላይ ምናምን ከሆቴል እየገዛን እንብላ ካለን በጣም ወጪው የትዬ ለኔ ኦኬ ኮስት ሚኒማይዝ ማድረግ እንደዚህ ነው ማለት ነው ምን አለ መሰለሽ ይሄ ጉዳይ ሆሊውድ ድረስ ይመጣ ቦሊውድ ድረስ ይመጣ እንግዲህ እግዚአብሔር ያሳያችሁ ኮስት ሚኒማይዝ ላብሻ ካልተደረገ በጣም ከባድ ነው እንዴ ያ አንድ ሆቴል ተከራይተን እዛ ትሪት እናርገው በነሽ
በሶስተኛው ቀን አናትሽ ላይ ትልቅ ሪዞርት ስሪሊ ነው ሰው እንዴት ነው አሁን ተከፋር እና እነሱ ነው ብሩን ተከፋይ አሁን እንዴና ሞተር ትችላለህ በቃ ሚዳ አይደል ቻርሰን ትችላለህ እኔ ሰለሞን ይገርመኛል አይ ከዚህ በኋላ ምን እንደሆነ ነው የምፈልገው ይወጣችሁ በሄ እፍረት ምናምን አለ በተው ሰለሞን ኮሞን ኮሞን ሰለይ እንዴ ኮሞን አሳፈራችሁ ነው አይደለም አንዴ ማን ነው እሱ ማን ነው እሱ ከመጀመሪያው ነው እንደዚህ በሰዓት የሚያቆቀው ወዴት ወዴት ና ና ና ናዚሽ ካፈር ሲሰማለ ምንድን ነው ማልከፍል? ምንድን ነው የምትሰራው ባና? እንዴት አትከፍልም ቆይ? አንተ ትልቅ ሰው አለ? እንደ አንተ ምን ዝም ብለህ ታኛለህ እንዴ? አይደብረም? ምንድን ነው የሚደብረው? ምንም የሚደብር ነገር የለም። ይቅርታ። ወደዚህ ምን ማለት ነው ይቅርታ? ምንም ነገር እንድታወራኝ አልፈልግም። ምን ነው ታው? ሰሊ በጣም ይቅርታ። ስልኩን ሸጦ አጣጥሞታል። ማለት ያው ከቀበሌ መጥሪያ ወጥቶ አንተ የተደበቀ ሰው ሳለበ እንዴ ንገረን ብሩ ለይ ታርከው ጁቴ ትጫውታለ እንዴ አሸበ በእናት ንገረን ችግር የለውም ንገረን እሺ አሁን ብሩ ለይ ታርከው ለመልክ ይሰጣው አረ አንተ አረ እግዚአብሔር አረ በእናት እንዴ የቀበሌ ዳኛ አላታችን ልጅ ቀውጥብናል አንተ ወስደዛ ለበላተኛ ሰጣለ አባጨክጭ ጨቀጭካለ ግጥም ማርገ ጨቀጭካለ አጣፍም እንዴ አንተ እኮ ስለማይገባ እኮ አይገባማ አይገባም ደደ ብር እንዴት እንደሚመጣው ላይገባ ለደ ቁርጧ ጥብሳን ክሷን ከበላች አይበቃትም እንዴ ከርሷን ከሞላች እናቷ ታሞ ስለነበረ በቃ ሰጥቷት አልጋ ይዘው መታከም ስለነበረባቸው ይሄን ደሞ ይማረቅ በግ ገንዘብ አልነበረት የኛ ዳቀስ ብሎ ይከፈላል ቢ እሷን አስቀድምኩ ምንድነው ጅግ በቃ አባበና አታራይ ወይንም በቃ ሂድና ይሄንንም አሁን ከፈልና ነው ሻምሰል ያው በመንገድ ላይ ስትሄድ የዘመርኩ አረ ተው እናት ይፈልውስ ነው እንዴ ሰማኛ እኮ መከፈላቀቱን ምናምን አረጋም እሺ እንዴ ፋራ ምናምን መስለነ ነው በየጊዜው እየሰጠን ይድ ክፈል ስንነረ ከቀበሌው ሰውዬው ጋር ያለንን ችግር ጠንቅቀህ ታውቀዋለህ አባቴ ከቀበሌ ጋር ያለው ነገር ትክክል አይደለም በቃ ሰውዬን ተረድ ተክፈል እኮ እንደዛ ልጅ 40 ጊዜ እንነጋገርን ይላል ያረ ተው በእናት ውሰድ እንደዛ ስጠው ሂድና ክፈል ደሞ ምንድነው እንዴ ታወቁት እንዴ ከማ አሽተ ተውት ነው አይን ጫማ አው ትንሽ ትሸታለች ውጣ አንተ እንዴት ይገባሃል ለማንኛውም ሰፈር ለመቀየር አስበል ወደ ሌላ አካባቢ ልትከራይ መስፈኑ ነው ጂሬ ትንሽ ጉድ ስለሌለ ነው እንጂ በቃ ተመለስ ሸቢ ባይ እኔ ጋር አለ ስማ ምን ነው ቆይ መልኪዬን መንገር ላይ አግኝቻለሁ እና ብሩን ከፈልክ ቀበሌ ዝግ ነው ስብሰባ ላይ ናቸው እና ብሩስ አበበ እኔ እንደዚህ አይነት ነገር አይሰራልኝም ምንድን ነው የምትፈልገው? ታዲያ ለምን እንደዚህ ሰጠኝ? የቀረው ገንዘብስ?
لملكي يسطو ارا انت لج ارا بمبرهان ارا بمبرهان بنات دي من اسكمسانو اندزي من اس بتاقمسو ابي من يارك نو دي اشينيان ماسكمسنا برو يدس ني وقو تيستو نو انت افنا تك ورزا يد دمو تشوال اندي بقى سرتشي كفلاچوال ارا مددبو نو بمدان نو انجي فا ينيا سراتنيا سرا اغنيا دي لو من يد نسرق لمن نسرق قالن لمن إذا يلبن إذا عشان كفل اللينال ناس أخون لهم قبتن تاني عندي لمن نسرق عليه. سنت ما مولات يلبس نجار الله رجلي. فريدة مو إيه سامن تملوس بسوالين أشوف.